የተወደዳችሁ ውድ የሸብረብ ዩቲዩብ ቻናል ቤተሰቦቻችን እንዴት አላችሁልን? ስንን በታላቅ ደስታና ተዘና ነው። ይህ የሸብረብ ዩቲዩብ ቻናላችን አሁንም እንገኘው በላብ ክላሳችን ላይ ነው፣ ትራክተር ኦፕሬሽን ላይ። እንግዲህ ሁላችሁ ይህንን ቪዲዮ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። አዳዲስ ነገሮችን ዛሬም እንደተለመደው ይዘው ወደ እናንተ እንቀርባለን። ይመቻችሁ። እንግዲህ አብራችሁን ቆዩ። የአራዳ ልጆች ባላችሁበት ልምዳለሁ ሰርቷል። ክቡራትና ክቡራን ተመልካቾቻችን አሁን የምንገኘው በሸብረብ ዩቲዩብ ቻናላችን ላይ ነው። እንግዲህ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁ እንዳረሱ። በስተመጨረሻ ልጆቹን አጨዳቸው። ወይኔ ወይኔ! አስደንጋጭ ዜና! ዋው! አስደንጋጭ ዜና! በስተመጨረሻ ትራክተሯ ከራዳር ቁጥጥር ውጭ ይሆናለች። ልጆቹን ፈጭቷቸው ነበር። አዎ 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 አዎ፣ እየመጣ ነው። በስተመጨረሻ አስተካክለነዋል። መስመር ላይ አስገብተነዋል ልጁን። ይህ የትራክተር መንጃ ፍቃድ ይሰኛል። እስቲ አሁን ወደ ኋላ መጥተብናል። እየመጣ ነው። እቴ ገጭኝ ገጭኝ ይውላችሁ። ባለው እየዞረ ነው አባቴ። በቃ ወደዛ እየሄደ ነው። እንግዲህ አባረ ነው። እና አይ ኮመንት ያለሽ አነዳለኝ ወረጃ እንዴ አ ወረጃ ወረጃ ወረ በደንብ አዙሪ በደንብ አዙሪ። አ አይ አሪፍ ነው። ለምን አልብረድ አሪፍ ነው። አንደኛ አንደኛ አሁን መሪ ቀጣሪ ወረጅ መሪ ወሬ ወረኔ ወረኔ። አዎ በደም አዎ ቀስያ ከዛ ዘይ መሪውን ለቀቅ ወረዛ መሪው ወረዛ። አዎ በቃ በዛ ይጁና ወደኋላ ሄዳ። አይ አይ ወረኔ ወረዛ መሪ መሪ ወረዛ። ቤኪ እግርን አውጣ፣ እግርን አውጣ፣ እግርን ወደዛ አድርገው። ተለቅቀው እኮ ይነኳል። መገ እየመራ ነው። መገ እየመራ ነው። ግን መስመሩን አልሳተውም። የሚገርም ነገር እኔ መስመሩን ስተዋል ብዬ ነበር። አንደኛ አንደኛ አነዳሩ ራሱ እስቲ አሁን የሚጠበቀው ከዋ ወደ ኋላ ሲያዞር ነው። ወደፊቱንማ ለምዶታል። ያን ባለፈው ነው እዚህ ትራክተር ወደ ላይ አታደርግም፣ ወደ ታች ነው የምታደርገው። እና አሁን ተመልከት በፍጥነት ሲሄድ መጣ። አየ ያው መስመሩ በዚህ በኩል ነው እየመጣ
አረ ደበስሶ ነው ከዚህ ነው ግዲ ነገር ሰው ነው አላ ግዲ እየመጣ ነው የትን ፍጭ ዱቄቱን አምጭ ነው ወደ ኋላ ነው ዞሮ ዞሮ የተባለው እየመጣ እጸለቀለት ነው ያለ ተመዘዝ ብላለች መኪና ሄዳ ሄዳ ፈጃቾ አንደኛ ማርያምን ዞሮ የትን ፍጩ ነው ቶ ቆይ ቆይ ይምጣ ቶ ይልመድ አይ ማቶላል የትን ፍጪው ዱቄቱን አምጪው ወደ ኋላ እንደርሱ እንዳሰብረው ተርሱ እንዳሰርተው ወደ ኋላ አይ ወሰራ ወደ ኋላ የለም ወደ ኋላ ማጊ ሳቲ አሁን ፋይናሊ ምናየው መክሩም ቢሶራው ወይኔ ማጊያ እንደዚህ ነው እንግዲህ ክብራትና ክብራን ተመልካቾች አዳዲስ ነገሮችን እየቀረሰ ወደ እናንተ መናደርስላችሁኛ ሸበላው ማሪዝ ዊዝ ናሂ ይሄው መኪናዋን ለማቆም እንግዲህ ዜሮ ማሽ አስገባ ተብሏል። አዎ ይሄ ዜሮ ይገባለት ይሆን አይገባም? ይገባለት። እስቲ እና ያለ አስገብቷል ቢያስባል አጥቆ ይተባላ ሲለቀው ይዘል ይሆን አይዘል? ደስተኛ ሆኗል። እጅግ በጣም ተደስቷል። እንግዲህ ይሄ የትራክተር ኦፕሬሽን ክፍላችን ነው። ሰብስክራይብ ላይክ ሼር ማድረጋችሁን ማረሱ ባላችሁበት ይመቻችሁ። ባይ ባይ። እንዴ ነበር ቆይታ? ቆይታ መገርሳው ደስታውን እየገለጸላችሁ ነው። አይ እንዲህ ነው የሚዞረው እዩት እንደዚህ በቃ ስፔኪዮ ስላለለው እንዲህ ተዞሮ ነው ናም ኋላን ያየ ደርናሚ ቦርድ አንድ ስፖርት ነው የሰራ ያው የ ትራክተር ኦፕሬሽን 1 ኦፕሬሽን 2 ይባላል። ተመልካቾቻችን አሁን የምንገኘው በቴክኖ ካምፖስ ትራክተር ይልካል። የማቻቹ አራራ ልጆች ያው ተማሪዎች ያንዳንዶቹ ተማሪዎች ፎቶ አስገብቼላችኋለሁ እንዴት እንደሆነ እናንተ ብቻ
ሰብስክራይብ ማድረግ ቤተሰብ ይሁኑ። ያው እንደምታዩ ሁላችሁ ባላችሁበት ቪዲዮ እንደምራችሁ ሰብስክራይብ ማይ ዩቲዩብ ቻናል ያው የሸብረ ዩቲዩብ ቻናላችን ነው። ያው አስመሳዮቹ የሚለውን ፖስት አድርጌያለሁ ከዚህ በፊት። አሁን ደግሞ ያው ትራክተር ልክ እንደሚነዳ እያሳየኋችሁ ይገኛለሁ ማለት ነው። እና ባላችሁበት መልካምና ሰላምና ጤና ሁላችሁ ኢትዮጵያ ሀገራችን ለዘላለም አምራና ደምቃ በክብር በሞገስ ወደፊት ትራመድ። የሰይ ዮዮዮዮ የተከበራችሁ የሸብረብ ዩቲዩብ ቤተሰቦቻችን፣ አሁን እንግዲህ ኢክራም በመንዳት ላይ ትገኛለች። ይህን ይመስላል የዛሬው የትራክተር ስራችን። ትራክተር ኦፕሬሽን 1 ይባላል። እንግዲህ ተመልካቾቻችን ኢኩ አሁን ያጁ ፍሬ ከዛ ምን ትያቸዋለች ለተመልካቾች? ፍሬሽን መሀል ላይ ወደ ላይ ከፍ ከፍ ሲለቅ ምን ትያቸዋለች? ሳትወርጅ የሳይ ይመንሽ ያራራለች። ዮ ዮ የተከበራችሁ የሸብረብ ዩቲዩብ ቤተሰቦቻችን እንዴት አላችሁ? ለኔ ያው እንግዲህ እንደምታዩት አሁን ሰርተን ጨርሰናል። እንግዲህ ሁላችሁም ባላችሁበት ዘና ፈታ እንዳላችሁ ተስፋለን። መጊ ምን ትላችኋለህ ለሰብስክራይበር? የሳይ ሰብስክራይብ ዩቲዩብ ቻናላችንን እንግዲህ ሁላችሁም ባላችሁበት ሰላም እና ጤና ይሁንላችሁ። ያው ስራችንን ጨርሰናል። ባላችሁበት በፓርት 3 እስክንገናኝ ድረስ ሁላችሁም ባላችሁበት ቻው።